ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ይህንን የመሰለ በጣም የሚጣፍጥ ከ20 ደቂቃ በታች በሆነ ጊዜ ውስጥ የምናደርሰው ለምሳ ለእራት የሚሆን የፓስታ በቱና አሰራር ነው ይዤላችሁ የመጣሁት። ተወዱታላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በዚህ አጋጣሚ ደግሞ በጣም ናፍቃችሁኛል፣ ጠፍቻለሁኝ አውቃለሁኝ። በውስጥም ሆነ በኮመንት ላይ በሰላም ነው ወይ ያላችሁኝ፣ በሰላም ነው እግዚአብሔር ይመስገን። ትንሽ ቢዚ ስለነበርኩ ነው የጠፋሁት። አሁን ግን ተመልሻለሁኝ ማለት ነው። አሁን ወደ ስራ ይዣችሁ ገባለሁኝ። በቅድሚያ እንዳያችሁት 4 ቲማቲም ትንሽ ገንፈል አድርጌያለሁ። እዚህ ጋር ደግሞ 3 አነስ አነስ ያለ ሽንኩርት፣ ዘይት፣ ጨው ጨምሬ በመጀመሪያ ሽንኩርቱን በደንብ አድርጌ አበስለዋለሁ። ይኸው እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። እዚህ ጋር 1 ሙሉ የሾርባ ማንኪያ በርበሬ ጨምሬያለሁኝ። በዚህ አጋጣሚ ሙሉ ለሙሉውን በበርበሬ መስራት የምትፈልጉ ከሆነ በበርበሬ መስራት ይቻላል። ያው ልጆች ስለሚበሉ እኔ የቲማቲም ሳልሳ እጠቀማለሁ ማለት ነው፣ ቶማቶ ፔስት። እንደዚህ ውሃ ሳልጨምር ቆንጆ ሆኖ በደንብ አቁላልቸዋለውኝ ከበርበሬው ጋር። አሁን ቶማቶ ፔስት አለኝ፣ ሁሌ ማሳያቸዋለውኝ። ሳውርነት ስለሌለው ይሄ የመቆምጠጥ ነገር ስለሌለው ይሄን ቲማቲም ነው የምጠቀመው። ሊድል ነው በብዛት የምገዛው። ብዙዎቻችሁ ጠይቃችሁኛል፣ ከሊድል ነው ሌላ ሾፕ አላገኘሁትም። የተወሰነ የምፈልገውን ያህል ከጨመርኩኝ በኋላ ይሄንን ደግሞ በደንብ አድርጌ አበስለዋለሁኝ። እዚህ ጋር መጀመሪያ ያሳየኋችሁን ቲማቲም በቢላው ቀጥቀጥ ቀጥቀጥ ነው የማደርገው፣ ከተፍ ከተፍ አድርገዋለሁኝ። ግን ደግሞ ፈጭታችሁ መጠቀም ትችላላችሁ። ግማሽ የሾርባ ማንኪያ ነጭ ሽንኩርትና ዝንጅብል፣ እሱን ጨምሬ ደግሞ ለተወሰነ ደቂቃ አብሬ አቁላለዋለሁኝ። እስካሁን ምንም ውሃ አልጨመርኩም ነበረ፣ በራሱ ነበረ ሳቁላላ የነበረው። እዚህ ጋር አፍልቼ ያዘጋጀሁት ውሃ አለ። የምፈልገውን ያህል ውሃ እጨምራለሁ። አንዴ ብቻ ነው ውሃ የምጨምረው፣ ከዚህ በኋላ ውሃ አልጨምርም። እዚህ ጋር ኮሮሪማ፣ ጥቁር ቁንዶ በርበሬ እንዲሁም ደግሞ የስጋ መጥበሻ ቅጠል ሮዝመሪ አብሮ የተፈጨ ነው። ጣዕሙን በጣም ልዩ ቆንጆ ነው የሚያደርግልን። እሱን ጨምሬ አብሬ ደግሞ በደንብ አድርጌ አቁላለዋለሁ። ያው ስጓችን እንደዚህ ቆንጆ ሆኖ ደርሷል። አሁን ቀደም እዚህ ከትፍ ያዘጋጀሁትን ቲማቲም እጨምራለሁ። ቲማቲሙን ከጨመርኩኝ በኋላ ጨው አደርጋለሁ። ለ2 ደቂቃ ብቻ ነው አብሬ የማበስለው ቲማቲሙን። አሁን ፓስታውን እናዘጋጃለን። እዚህ ጋር ውሃ ጨምሬያለሁኝ፣ በዛ ያለ ውሃ፣ ዘይት፣ ከዛ ለ4 ሰው የሚሆን ፓስታ ቶሎ እንዲያልቅ ያው ከተፈለገ ብንቀቅለው የተሻለ ይሆናል። ጨው ጨምሬያለሁኝ። ይሄንን ልክ እንደዚህ ገንፈል ሲልልኝ እንዳይያዝ በዚህ መልኩ አማስለዋለሁኝ። አሁን ቱናውን ነው ማሳያችሁ። ይሄኛው ሰልመን ቱና ነው። ይሄን መጠቀም ትችላላችሁ ወይ ደግሞ ቻንክ ቱናስ የሚለውን መጠቀም ትችላላችሁ። እኔ ለዛሬ የምጠቀመው ቻንክ ቱናስ የሚለው ነው። በውሃ የሚመጣ አለ፣ በዘይት የሚመጣ አለ። በሰንፍላወር ዘይት ነው፣ የእኔ የዘይቱ ነው። ስለዚህ በማጥለያ ላይ አድርጌ ውስጡ ያለውን ውሃና
ዘይቱን በደንብ ጭምቅ አርጌ አወጣዋለሁ። ይሄ በዚህ መልክ በደንብ አርጌ ጨምቀዋለሁኝ። በእጃችሁ መጭመቅ ይቻላል። ያው የወጣው ውሃና ዘይት ይሄን ይመስላል። ስጎ እዚህ ጋር ቆንጆ ሆኖ ደርሶልኛል። እንደነገርኳችሁ ለሁለት ደቂቃ ብቻ ነው ያበሰልኩት። አሁን ይሄንን ልጆቼ ቱና አይወዱም፣ ስለዚህ ስጎ ቀንስላቸዋለሁ። ቱናም የማትፈልጉ ከሆነ በዚህ መልኩ ስጎውን ሰርታችሁ ፓስታውን መጠቀም ይቻላል። የምፈልገውን ያህል ከቀነስኩኝ በኋላ ጨምቄ ያዘጋጀሁትን ቱና እጨምራለሁ። ቱናው ይሄ ቻንክ አይደል፣ እሱን ብትንትን እንዲል እና ጣዕሙን ቆንጆ እንዲሆንልን በማመሰያው እንደዚህ ፈረስ ፈረስ አድርገዋለሁ። ያው ፓስታውን በዚህ መልኩ ደርሶልኛል። ለጥርስ ትንሽ ያዝ እንዲያደርግ አድርጌን ያበሰልኩት። ዛሬ ፓስታውን ለየት የሚያደርገው በቂቤ ነው የምጠብሰው። በዘይት መጥበስ ይቻላል። አንድ የሾርባ ማንኪያ የገበታ ቂቤ፣ የበዛ መስሎ ስለታየኝ ቀንሸዋለውኝ። ከዛ አጥልዬ ያዘጋጀሁትን ፓስታ ጨምሬ ለሁለት ደቂቃ የሚሆን አብሬ ከቂቤው ጋር እጠብሰዋለሁ። የፓስታም ሆነ ሞኮሮኒም እንደዚህ ቱርኮች ሲሰሩ በቂቤ ተጠብሶ ነው እና በጣም ነው የሚጣፍጠው። ኢቨን ባዶ ራሱ ቢበላ በጣም የሚጣፍጥ ፓስታ ነው። አሁን ፓስታው ደርሶልኛል። እዚህ ጋር ደግሞ ስጎውም በዚህ መልኩ ቆንጆ ሆኖ ደርሶልኛል። ፍሬሽ ብላክ ፔፐር እጨምራለሁኝ። ከዚህ በኋላ ምንም አይቀረውም። እንዲሁም ደግሞ ሁለት ቃሪያ፣ የሚያቃጥል ቃሪያ እጨምራለሁኝ። ቃሪያውን እንደጨመርኩኝ ወዲያውኑ እሳቱን አጠፋለሁኝ። በዚህ መልኩ ቆንጆ ሆኖ ደርሶልኛል። ሽታውን በጣም ልዩ ነው፣ እንዲሁም ደግሞ በጣም ነው የሚጣፍጠው። በየቤታችሁ ካልሞከራችሁት በዚህ መልኩ ሰርታችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁኝ። በዚህ አጋጣሚ በፓስታ ብቻ አይደለም በሩዝ መብላት ትችላላችሁ። በመኮሮኒ እንዲሁም ደግሞ በባዶ ራሱ ብትበሉት በጣም የሚጣፍጥ የቱና ስጎ አሰራር ነው። ሞክሩት ነው የምለው። እንደ ሁልጊዜውም ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረጋችሁን አትርሱ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም የስራ ጊዜ፣ መልካም ቀን። ባባይ